የምንችለው። ለምሳሌ ግሮovepad ነው የሚለው ውስጥ እንገባለን። ሪከርድ አለው፣ ሳውንድ ቤዝ በኖርማል በቮይስ አለው፣ ቤዝ አለው፣ ፒያኖዎች አሉት የራሳቸው አሉት። ኤ እና ቢ አለው ለብቻው ክፍል አለ። ኤ እና ቢ አለው። ኤ ለብቻው ፒያኖ ማጫወቻ አለው። ቢ ደግሞ ለብቻው ደግሞ ሳውንድ ኢፌክቶች አሉት፣ ቮይሶች አሉት። ለኔ አሪፍ ነው፣ ተመችቶኛል። እናንተም ደግሞ ይመቻችኋል፣ ይሁት ተመልከቱት እላለሁ ማለት ነው። እና ያው መጀመሪያ ያው ኤ ውስጥ ኤን ኢፌክት እናያለን። ኤን ኢፌክት ማለት ነው ያ ዲጄ yo ከፈለግን ደግሞ ሪከርድ ማድረግ እንችላለን። ሪከርድ ካደረግን በኋላ ዘፈኖቹን ሚክስ ማድረግ እንችላለን። ዘፈን መሀል ላይ በራሳቸው MP3 ካስተን ማለት ነው ዘፈኑ ሚክስ ማድረግ እንችላለን። አሁን ለምሳሌ ሪከርድ እያደረኩ ነው። ቢ ውስጥ ገብተን እናያለን። የቢን ኢፌክት ደግሞ ማለት ነው ሌላ የተለያዩ ሳውንዶች ስላሉት እነሱን አሪፍ የሚለውን እንመርጣለን። ከፈለግን ደግሞ የኤን እናጠፋለን። ይሄን ይመስላል ለዛሬው ማለት ነው። እና ያው ዳውንሎድ አድርጉ። groovepad ይባላል። ከዛኛው ከፓርት 3 ቀጥሎ የቀረበላችሁ ነው። አሪፍ ነው። ዳውንሎድ አድርጉ። ይመቻችሁ።